በአርባ ቀን ያገኘው ልጅነት ለመንግስቱ ክብር ነውና ለማለት ነው። ይሄንን ይያለች ነው ቤተ ክርስቲያን ያረፈች። ስለዚህ አዝናለች። እግዚአብሔር አምላክ የማይመለሱበት ወስዷቸዋል። ለተከታተል ነው ከ35 የተለያዩ ሀገሮች ያረፈች። ስለዚህ አዝናለች። እግዚአብሔር አምላክ በዘግናኝ አሰቃቂ painful hard and unbearable we cannot get over the loss of this remembrance day to comfort us all with those